እንደምናችሁ ደህና ናችሁ? የጌታ ሰላም ጸጋ በረከት አንድነት ከሁላችንም ጋር ይሁን። አሁን ስራት ምን እንደሚያስፈልጉን እናያለን። የሚያስፈልጉን ነገሮች እነዚህ ናቸው ይላል ያሉት ማለት ነውና ተጨማሪም አለ ሌላ ማሳያቸዋለሁ። አንደኛ ይሄ ነው የፈለግነውን አይነት ከለር ማድረግ እንችላለን። ይሄ አንደኛ ይሄ ነው በዚህም ሳይዝ ማድረግ እንችላለን። ከለሩ የተለያየ ነው የፈለግነውን አይነት ማድረግ እንችላለን ማለት ነው። ይሄንን በማንኛውም ስቶር እናገኛለን ምንም ችግር የለውም። ይሄንንም እናገኛለን ይሄንንም የተለያየ ስቶር ይሄንን ከለር ሁሉ ለማስፋት የፈለግነውን አይነት ነው የምንጠቀመው ማለት ነው። ብዙ አይነት ሳይዝ ነው ያለው እንደምንፈልግ ነው የምንጠቀመው ማለት ነው። እነዚህ ትንሽም አለ አሁን ለምሳሌ ይሄ አለ በዚህም መጠቀም እንችላለን ምንም ችግር የለውም። ይሄንን ለመጠቀም ምንም የሚጎዳ ነገር የለም። እንደገና ከዚህ ያነሰ ከለሮች የተለያዩ አሉ ብዙ አይነት ናቸው ያሉት። ይሄም አለ ምንም ችግር የለውም። ከለሩን የፈለግነውን አይነት ነው መጠቀም የምንችለው ብያለሁ። ምክንያቱም ለምሳሌ የዚህን ከለር ልብስ የምንሰፋ ከሆነ ይሄን ነው የምንጠቀመው። ይሄን ከሆነ ይሄ ነው ማለት ነው የምንጠቀመው ምንም ችግር የለውም። ይሄ ያስፈልገናል ልብስ ለመስፋት። ይህ ሜትር ነው ልብስም ሆነ የተለያዩ ነገሮችን ለመስፋት ይሄ ያስፈልገናል። በዚህ ለክትን በዚህ ነው ማለት ነው የምንጠቀመው። እንደገና የሚያስፈልጉን ነገሮች ይሄ ነው። ይሄ መርፌ መያዣ ነው። ይህን የምንጠቀመው መርፌዎች በየቦታው ሆኖ እንዳይወጉን ይሄ ይጠቅመናል ማለት ነው። መርፌዎቹን ከሰፋን በኋላ እዚህ ላይ እናደርጋለን ማለት ነው። መርፌዎች የተለያዩ ነገሮች የሚወጉ ስፒል ምናምን ነገሮችን እዚህ ላይ ነው የምንጠቀመው ማለት ነው እንዳይወጋል። እንደገና የሚያስፈልገን ነገር ሲዘር ነው። ትንሽ ውሃ የምትጠቅመን ለምንድን ነው? ሳፍተን የሆኑ የተራረፉ ክሮች ካሉ በዚህ እንትን እንላለን። ልብሱን ለመቁረጫ ትልቅ ያስፈልገናል ማለት ነው። ምንም ችግር የለውም የፈለግነው ማድረግ እንችላለን። በተረፈ እንግዲህ እንትን ያስፈልገናል። ይሄ መርፌ ቁልፍ ነው። መርፌ ቁልፉ የሚያስፈልገን ለምንድን ነው? ልብሶችን ለማያያዝ አንደኛ። ለምሳሌ አሁን ከላይ ያለን ልብስና ገበር የምንሰፋ ከሆነ ሁለቱን አያይዘን ስፒድ ጨምረን ለማስፋት እሱን ለማያያዝ ይጠቅመናል ማለት ነው። ሌላ እንግዲህ እንዴት ነው እንዴት እንደምን ክሩ እንደምናስገባና እንዴት ውስጡን እንደምናጸዳ ክሮች እንዴት እንደምናስገባ እናየዋለን ማለት ነው። ሁለተኛው ደግሞ አሁን ለምሳሌ ይሄ አለ። ይሄን እንዴት ነው እዚህ ላይ እናደርጋለን ልብሱን ለማስፋት ስንፈልግ። እንደገና እንደዚህ እናደርጋለን። እንደገና እንደዚህ እናደርግና ይሄንን እዚህ ውስጥ አድርገን እዚህ ላይ እንመልሳለን። እዚህ ላይ ከመለስን በኋላ የመጨረሻውን መርፌ ውስጥ እናስገባለን ማለት ነው። መርፌ ውስጥ ከገባ በኋላ ይሄን እናነሳና ልብሶቹን እዚህ ላይ ካስገባን በኋላ ይሄን ወደ ታች ማውረድ አለብን። ከዛ በኋላ በቃ እነዚህ የቁጥሮቹ የምናምኖቹ ያሳያችኋለሁ። ሌላ እንግዲህ የሚያስፈልገን አሁን ውስጡ ይሄን ይመስላል። ይሄ በጣም አስፈላጊ ነው። ይህን አጽድተን ከጸዳን በኋላ ክሮቹን እንደዚህ እናስገባለን ማለት ነው። እዚህ ውስጥ ክሩን የታችኛው ማለት ነው የውስጥ የሚሰፋው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በጣም ነው የማመሰግነው። ላይክ ኮመንት አድርጉልኝ። በሌላ ቪዲዮ እስከምንገናኝ ባይ።